ደሴና ኮምቦልቻ ሙሉ በሙሉ ማለት ይቻላል በህዋታይል ተይዘው እየወደሙ እንደሆኑ ማረጋገጥ ይችላል። ዛሬ ሙሉ ቀን የደሴ ከተማ የመንግስት መስሪያ ቤቶች እንዳለ ሲዘረፉና ሲጫኑ ነው የዋሉት። ካራዳስ ከቧንቧ ውሃ የሚባል ሰፈር የንግድ ቤቶች ባልትና ሳይቀር የሱቆች ቁልፎች እየተሰበሩ ሻተር እየተገነጠለ ተዘርፈዋል። ደሴ ላይ እስከ ቀኑ 10 ሰዓት ስልክ ይሰራ እንደነበረ የደረሰን መረጃ ያመለክታል። አንዳንድ ሰዎች እንዳደረሱን መረጃ ጭራሹኑ ደሴ ቀዳሜ ረፋዱ ላይ ነው ሙሉ በሙሉም ባይሆን በከፊል ተይዛ የነበረችው። ከመያዟ በፊት ጠዋት ላይ መከላከያ ሰራዊቱ ከያለበት ጓዙን ጭኖ የከተማውን መንገዶች ሁሉ ሞልቶ በእግር እና በመኪና ወደ ኮምቦልቻ ገራዶ መስመር እንደወጣ ተነግሯል። ይህን ተከትሎ ወዲያው እየተኮሰ የነበረው የቲዲኤፍ ፋይል ወደ ከተማው መግባት ጀምሮ በከፊል ተቆጣጥሮ ነበር። የደሴ ህዝብ ከመከላከያው ጋር እየተጋፋ መኪና ያለው በመኪናው እግረኛም በእግሩ እስከ ኮምቦልቻ ድረስ እየተዋከበ እንደወጣ መረጃ ደርሶናል። መከላከያው ከኮምቦልቻም አልፎ ሀርቡና ከሚሴን አቋርጦ ሸዋሮቢት እንደደረሰ መረጃ ደርሶናል። ህዝቡም እንደዚሁ እየነጎደ ወደ አዲስ አበባ እየተመመ ይገኛል። አዲስ አበባ ሊገባ ጥቂት ሲቀረው ግን ሸኖ አካባቢ በጨለማ በመጣበት መኪናው ወደ መጣበት እንዲመለስ ተገዷል። ያስገድዱም ይገኛሉ። ይህ ለኮምቦልቻም ህዝብ ዛሬ የቀጠለ እንደሆነ ሰምተናል። ወደ አዲስ አበባ አትገቡም ተብለው በያሉበት እንዲመለሱ እየተገደዱ ይገኛሉ። በጥቅሉ ደሴና ኮምቦልቻን ወራሪው ኃይል ያለምንም ከልካይ እንዳሻው እያወደማቸው ይገኛል። እየተዘረፉም ነው። ግርግር ለሌባ ይመቻል እንዲሉ እንግዲህ ደሴን ለመዝረፍ አሰፍስፎ የነበሩ ውስጥም የነበሩ አካላት ፕሮፌሽናሊ ሌባ የነበሩ አካላት አመቺ ነገር ተፈጥሮላቸዋል። በዚህ መልኩ እንግዲህ ደሴና ኮምቦልቻም እንደ ወልዲያ በሚያሳዝን ሁኔታ ዘይነት ሁኔታ ውስጥ ገብተዋል። ከመሸ የወጡ ያሉ መረጃዎች የህወሓት ታጣቂዎች በራማ በኩል ከኤርትራ ሰራዊት ጋር ውጊያ ውስጥ እንደገቡ ታውቋል። ያ ማለት እንግዲህ ሰሞኑን ኢሳያስ ፕሬዝዳንት ኢሳያስ አፈወርቂ እንዳሉት ቲዲኤፍ ህወሓት ደሴን የሚቆጣጠር ከሆነ እኛም ወደ መቀሌ እንገሰግሳለን የሚል ንግግር አድርገው ነበረ። በዛም መሰረት እንግዲህ የኤርትራ ሰራዊት በራማ በኩል በአድዋ ውጊያዎች እያደረገ እንደሆነ የወጡ መረጃዎች ያመለክታሉ። በመጨረሻም ጠቅላይ ሚኒስትሩ ቢጨንቃቸው መሰለኝ ከመሸ መግለጫ አውጥተዋል። አሁን የሳቸው መግለጫ ማብራራቱ አሁን ካለው ችግር አንጻር ፋይዳው አይታየኝም። በአጠቃላይ ግን ያሉት ምንድን ነው? ሁሉም ሰው ይህንን ኃይል የህወሓትን ኃይል ለማቆም መታገል አለበት፣ መዝመት አለበት የሚል ይዞታ ያለው ረዘም ያለ መግለጫ ሰጥተዋል። ሌላ ጊዜ ለቪዲዮ የሚቸኩሉት ጠቅላይ ሚኒስትር እንግዲህ ሰሞኑን ምንም አልታዩም። ስለ ሁኔታውም በቴሌቪዥን መጥቶ መግለጫ አልሰጡም። ኢትዮጵያ ያለችበት ሁኔታ ይህን ይመስላል። ትግራይ ላይ የነበረው ጦርነት ተስፋፍቶ አማራ ክልልን እያወደመ የመጨረሻ የሚባሉትን ደሴና ኮምቦልቻን እያወደመ ይገኛል። ከዚህ ቀጥሎ በዚህ ፍጥነት ከሄደ እንግዲህ ቀጥሎ የሚገባው
ከሚሴ ነው። ከሚሴ ላይ ደግሞ ትልቅ የሆነ ጦር እንዳለ እየሰማን ነው። እንደውም አንዳንድ በደረሱን መረጃ መሰረት እስር ቤት ሁሉ ተሰብሮ ብዙ ሙሉ በሙሉ ይቻላል ወነግናቹ ተብሎ የታሰሩ ሰዎች ዛሬ ነጻ ወጥተዋል። በዚህ ፍጥነት ከሄደ እንግዲህ በጣም በቅርብ ጊዜ ወደ ሸዋ የመድረስ እድል አለው። እስከዚህ ሰዓት የነበረው መረጃ ይሄንን ይመስላል። ይሄንን ድምጽ ስንቀርጽ ከምሽቱ 5 ሰዓት አካባቢ ነው በኢትዮጵያ። እስከዛ ድረስ የነበረው መረጃ ይሄን ይመስላል። ነገም እየተከታተልን የምናቀርብ ይሆናል። ኢትዮጵያ ሰላሟ ይብዛ። ሀገራችንን ሰላም ያድርግልን። አዲስ አውጦች ነን። ደግመን እስከምናገኛችሁ ድረስ ኢትዮጵያ ለዘላለም ትኖር።